يجيتاتشن يسوس كريستوس سلام كولاتش غاريهون زاري اكزاور ودو نفقدو كاند سفرا اكزاورين كارنا يدلن اگان گفتاكين يسوس كريستوس اندو مكيسان يجيناتو واقع يو فري جالته بيارا دو توقو سغالي واقع يو ولي جندالا زاري اكزاور ناگرنا ولغزي የእግዚአብሔር ቃል ይናገራል ረዋ ቃሉን ትርበታ ሰገሬሳን ትርበታ የልብ መዘጋጀት ከሰው ዘንድ ነው ይላል የምላስ መልስ ግን ከእግዚአብሔር ዘንድ ነው ቆባን ለጴ ናማብራቴ ገሩ ዴቪን አረባ ዋቀየ ቡከት ላይ ሰገለ ዋቀየ እንደበታ ስለዚህ ግዚያችንን ለመጠቀም ጸልየን ወደ ቃሉ እንሄዳለን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም አንተ ብቻ አስተምረን ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደጻፈ የሚያስተምር መልካም ያንተ መንፈስ በኢየሱስ ስም ይሰጠን በዚህ ሰዓትና ግዚያችንን ቃል የሚሰሙ ሰዎች እንዲያስተውሉ ጸልያለሁ የልቦናቸው አይን እንዲበራ አዝደናቂ ነገር በህይወታቸው እንዲሆን ጸልያለሁ ጆሮአቸው ለእግዚአብሔር መንፈስ እንዲከፈል ጸልያለሁ በመንፈስና በቃል ተናገረን በማስተዋልና በተበባረ ጠግነት እግዚአብሔር ባርከን እግዚአብሔር ክብሩን አሳየን ይህንን ቃል የምሰሙ ሰዎች ሁሉ የተባረኩ የተቀደሱ ይሁኑ ስለሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን ዛሬ የምናየው እግዚአብሔር ቃል የሚገኘው የዮሐንስ ራእይ ምዕራፍ 2 ከቁጥር 1 እስከ 7 ያለው ነው። ሙለተ ዮሐንስ በቆና ለማ ተኮ አንገ ተርባት Revelation chapter 2 verse 1 through 7 በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለ ጻፈ በቀኝ እጁ ሰባቱን ኳክብት ያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ስራይና ድካምን ትግስትንም አውቃለሁ ክፎችንም ልትታገስ እንዳትችል እንዲሁም ሳይሆኑ አዋራትን የምሉትን መርምሬ አስተኞች ሆነው እንዳገኛቸው አውቃለሁ ታግሰማል ስለስመን ብለ ጸንታ አልደከምክም ዳሩ ግን የምነቅፍብኝ ነገር አለኝ የቀደመውን ፍቅሬን ትተያልና እንግዲህ ከወደት እንደወደቅ አስብ ንሳ ግባ የቀደመው ስራይን አድርግ አለዛ መጣብ ያለው ንሳም ባትገባ መቅረዝን ከስፍራው እወዝዳለሁ ነገር ግን ይህ አለ እኔ ደግሞ የምጠላውን የኒቆላውያን ስራ ጠልታለና መንፈስ ለቤተ ክርስቲያናት የምለውን ጆሮ ያለው ይስማ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ይሰጠዋለሁ ይላል ቆራን ፋስን እንድብሳ ገራ ሙለተ ዮሐንስ በቆና ለማ ተኮ አንገ ተርባት ገራ ገማ ወልዳ ኤፌሶንቲ ኤርጋን ኩኒ ካንሳ አርከሳ ምርጋቲን ኦርጆ ተርባን ቀበ ባቱ ኢፍሳ ተርባኒ ግዱ ደደቡ ጀዲ ጫፊ ኤርግቺ ኦጂኬ ዋንታቲ ደደብዱ ኦፍሳን ደንደውኬስ namota hamotaf amotamo callu majette akkaatti nimne warar gamota utun tain nuer gamota ofinjerani qortelalte sobdu tawsani akka argites anibeka atopsana karendesu maqakotif jettes akkabattu
أنس أكت إندتمن أني بيكا غرو جالالكي سدري قبدو ثرتي سنا يسو كي سرطر جيرا أمس مالرا أكا كفت ياردو يارغراكي قدردو وجيسا درو جتا وجتو سنس وجدو كان يوغو چود آبات غرو أني ستنفا باتوب ساكيتي دوساتي نمبوتا وثم تقوم يومو وانتو قبدا إنمو جيني قلوتا سا أنجبو هاتس أنجبتا نمني قرر قبو إسا أفورا قل قلون والدوتا فستانان جلو على قوو جل يملاكا چينك زاور سمبروكيون بزيس فرالاي لذي كفل إيسات أوتر إيس يقدمون فكرين تتعلنا جالالك سدوري إفتاد تسير You are turned away from your first love جالالك سدوري عبد الرا ديفيتي تاجر بزي سفرا لاي يمنايو ياو يراي مصافن مناقو بتچنياو يتنبيت مصافن دوني نو صافيوم يوحنس نو وانجيل صافي يملكتو مصافه صافي جيت هاي ودو نبرو داك مزمون دوني نقرار يي يوانس نو بمجم مراو يهوارات بيتا كريستان بزانجزي يتس عافي نبر يمجم مراو ميتا عمت جيت هاس كرسوس كيدي بوالا ين راينو يجي يوانس قطتا እግዚአብሔር ራይና ጌታው ነው ይንን ራይ ያየው ደግሞ ፍጥሞ በመትባል ደሴት ውስጥ ነበር በጌታ ቀን በመንፈስ ነበርና ይንን ራይ ያየ መልእክቱን ግን ለኤፌሶን ቤተክርስቲያን ለያንዳንዱ ቤተክርስቲያን የራሱ ድርሻ ነበርውና ለኤፌሶን ቤተክርስቲያን ይናገራል መጻፈ ከሳ ፋሳ መጻፈ ራጅ ከንተ ሙለተ ዮሐንስ እንም ሙለተ ዮሐንስ በረሰ ዮሐንስ ጀቹዳ ዮሐንስ እቹን ወንጌለ ሰበረሰ ጀቹዳ ወንጌል ሩባቱን ተኒ አርጋ ሰዲ ሰበረሰ አርጋ ዮሐንስ ሰድራ አርጋ ዮሐንስ ሰለመፋ አርጋ ዮሐንስ ሰሰለፋ ጀለ ከምበረሰራ ولما قال مولاته يوحنس يوجين بقرناشن كمبرسيدا مولاته كان يسترغي اطمو كان جرمو لفغوغا بشانغ دوجر ستي اتو افوران جرو اتو يادا واقيو كيس جرو مولاته كان ارغي روجل قباتكوني ارغي غوفتا يسوس كريستوس دوئ دواكه سبوده مولاته كان ارغيچو ارغسي مچافه سرماتكوني ارغسي كتابه دبران بريفمني كتابه قلقلوته امماتي كم بريفميرا اچكي ساغر ولدوته توكوتي ارغا غرا غرا قواتو امغا سايفاسوني دوبته ميرچو زاري دمو بيفسون ولالو بيتا كريستيان ملاكن دي بلا صاف بلو يناغرا በቀኝ እጁ ሰባቱን ኳክብት ያዘው በሰባቱም የወርቅ መቅረዞች መካከለ የሚሄደው እንዲላል እንዴ መጀመሪያ እንዳየነው እንደዚህ ብሎ ነው የምናገረው ስራይና ድካምን ትግስትንም አውቃለሁ አለ እግዚአብሔር አምላክ ስለሆነ ድካማችንን ስራችንን ያያል ዋቀዩ ደደ ዋን ዋቀዩ ተይፍ ደብ ቢከኝ
of sakin imbekachiro agay beethinyo lay indemindakum beethinyo nagar lay trundon belelay bele beethinyo mangal lay dem indedekkam igziaber yakal miknatum libinna kulalatin memaramir igziaber sirone ለኤፌሶን ስናገር እንደዚህ አለ ስራይና ድካምን ትግስትን አውቃለሁ ክፎችን ልትታገስ እንዳትችል እንዱም ሳይሆኑ ሐዋራት ነን የሚሉትን መርምሬ አስተኞች ሆኖ እንዳገኛቸው አውቃለሁ ታግሰማል ስለስምህ ብረጽ አንተ አልደከምክም ይላል ሐዋራት ሳይሆኑ ሐዋራት ነን ያሉትን ውሸተኞችን መምሮ የኤፌሶን ቤተክርስቲያን ደግነቱም አስተኛ የሆኑት ሐዋርያትን ወይም ደግሞ ውሸተኛ የሆኑት ሐዋርያትን እውነተኛ እንዳልሆኑ መርምሮ የለየ ቤተክርስቲያን ነበር። የኤፌሶን ቤተክርስቲያን በዚህ ይታወቅ ነበር። እንደምታገስ የኤፌሶን ቤተክርስቲያን ደሞ ትልቁ ጠንካራ ጎን ምን ነበር? ትግስት አለው። የቤተክርስቲያኑ ሰዎች ትግስት አላቸው። እቺ ቤተክርስቲያን በትግስቷ የምትታወቅ ቤተክርስቲያን ናት። ወልዳ ኤፌሶን ለጠብሽ በከጋዋቀይ ወራሶብዱ ራጀተ ወራ ኤርገሞተ ሶብዱ ኤርገሞተ እንደን ኤርገሞተ ወራጀለን ቆርቴ ካናዳምባስ ቆሩ ካንደንዴስ ትርት ወልደቲን ኩል ተደብቢ ቀብዲ ጀብን ሸማይኒ ኦፍሳ ካንቀብዲ ኢኖፕሲቲ አከሰገለ ዋቀዮቲ ኢኖፕሲቲ ስማሊፍ ሰገለ ዋቀዮ ኦፍሳ ጀራዋንተ ዴፍ ስለስሜን ብለ በጸንተ አልደከምክምላ መቃወቀየው ጀተ መቃወቀው ጀሬ ወልዳን ኩኒ እንደጠብነችው ስለስሙ ብሎ አልደከመም። ብዙ በዚህ ስፍራ ላይ እግዚአብሔር ጠንካራ ጎኖቹን ከዘረዘረ በኋላ ወደ ደካማ ጎኑ ደሞ ይመጣል። ወደ ደካማ ጎኑ ሲመጣ እች ቤተክርስቲያን ደካማ ጎን ነበራት። ዳሩ ግን አለ የምነቅፍብ ነገር አለኛለት የምነቅፍብ ነገር አለኛለ እግዚአብሔር ልብና ኩላሊትን ስለሚመረምር የኤፌሶን ቤተክርስቲያን ደሞ ነቀፌታ ነበረው። የምነቅፍብ ነገር አለኛለ ብዙ ጠንካራ ጎኖችን ከዘረዘረ በኋላ የምነቅፍብ ነገር አለኛለ እርሱም የቀድሞውን ፍቅርን ተታላላት። ወልዳ ኤፌሶኒ ወአዮማንጀሬ ገሩ ጀብነሽ ባይር በተ ገሩ ማንጀሬ ዋንተን ሰኮመርዶን ቀባይ ምስማለለ ጃለለከ ሰብሩ ቀብዱ ኢፍቴታ ጃለላ ሳናፍ ቀብዱ ሰዱር ነፈረቱ ሰዱር ነፋርፈቱ ሰዱር ዋይ መቃቆ ለፈንከኝ ሰዱር ኡጋባቱ እሰዱር ጃለለ ዱር ቀብዱ አማን ቀብዱ ትንጀ አሙ ቦጀም ተታይ እንን ዱር ስቦከቱር አማን ጅሮይ ወጎቦም ስነን ዱር ቱር ጃለለ ዱር ቀብዱ አማና ቀባን ጅርቱ ትንጀ ለዋቀ ዱሮ እንደምትጸልይ አትጸልይም ዱሮ እንደምትሰፍቅ አትሰፍክም
ዱሮ እንደምትታገለግል አታገለግል ዱሮ በመንፈሳዊ ቀናት እንደምትቀና ዛሬ እየቀና አይደለም ታኝታል ይያለ ነው ዛሬ ደግሞ ለዘመናዊ ቤተክርስቲያን ለኛ ደግሞ እግዚአብሔር እናገራል የቀድሞን ፍቅር ተታል ብሎ ብዙ ጠንካራ ጎኖችን ሊኖር ይችላል ነገር ግን እግዚአብሔር በእኔና በእናንተ ላይ ምንቀፎ ነገር ምን ይሁን አለመጸለይ ይሁን አለመታገስ ይሁን የእግዚአብሔርን ቃል መጽሐፍ ቅዱስ አለማንበብ ይሁን ከልብ አለመገለገል ይሁን አለመመስከር ይሁን ንስሐ አለመግባት ይሁን በምንድን ነው እግዚአብሔር ዛሬ የምነቅፍብን እግዚአብሔር ግን ነቀፌታችንን አይፈልግም ከነና ከናንተ እግዚአብሔር ነቀፌታን አይፈልግም ነቀፌታችን እንድናስወግድ እግዚአብሔር ይህንን ቃል ተናገረ የምነቅፍብኝ ነገር አለኝ አለ ዛሬ ወደ ቀድሞ ስፍራ እንመለስ ወገኖቼ እግዚአብሔር በሚገኝበት ጊዜ ጥሩት ቀርቦም ሳለ ጥሩት ላል ክፉ ሰው መንገዱን በደለኛው ሐሳቡን ይተዋል እግዚአብሔር ይቅር ይለዋል ላል ስለዚህ ወደ ቀድሞ መንገድ እንመለስ ወደ ቀድሞ ማንነት እንመለስ ወደ ቀደመቹ ክርስትና እንመለስ ወደ ቀድሞ ፍቅር እንመለስ ወደ ቀደሞ ወደ እግዚአብሔር ፍቅር እንመለስ ወደ ፍቅሩ እንመለስ ወደ ንስሐ እንመለስ ወደ እግዚአብሔር ሐሳብ እንመለስ እግዚአብሔር ወደ ማገልገል እንመለስ ወደ መስጠቱ እንመለስ እግዚአብሔር ወደ ማገልገል እንመለስ ወደ ቅንነት እንመለስ እግዚአብሔርን ቃል ወደ ማንበብ እንመለስ ወደ ጸሎት እንመለስ ዛሬ ለመጸለይ ደከማችሁ እግዚአብሔር ጉልበት ሰጣችኋል ወደ ቀድሞ ስፍራ ተመለሱ ወደ ቀድሞ ስፍራችሁ ተመለሱ ወደ ቀድሞ ርስታችሁ ተመለሱ ወደ እግዚአብሔር ሐሳብ ተመለሱ ከእግዚአብሔር ሐሳብ ይወጣችሁ ወደ እግዚአብሔር ሐሳብ ተመለሱ ወር ያደዋቀው ከሰባተን ገረዋደ ያደዋቀው ደቢያ ወር ከረቹ ለደብደን ገረከረናት ደቢያ ዋቀውን ከረዳ ወር ተያይሉ አብደን ገረተያይሉት ደቢያ ወር አብዲኩ ተተን አብዲንከ ሰናረው ወሪ ለጴከ ሰማቀው ዳገለከሽ ገረዋቀውት ደቢያ ወራከይ ከዋቀው ከሰባተን ገረከይ ከዋቀውት ደቢያ አረሰ ዋቀዩ ጅራ ወሪ አመስ ከረናት ደቢያ አመስ ከታበቁልቁሉ ቀየበቹት ደቢያ ኢየሱስ ክርስቶስ ጎፍታል ዛሬ ኤፌሶን ቤተክርስቲያን እኔና እናንተ ናት ወልዳን ኤፌሶን አራ አናፍስን ወልዳን ኤፌሶን ዮኪን ወልዳን ኤፌሻኒ ኑይር ዋንጭ ጭማ ባየ ቀዋቹ ለንደኝ ገርዋ ቀዩ ጃለለከ ሰድራት ዴቢየ ወደ ቀድሞ ፍቅሪ ተመለስላል የቀድሞን ፍቅርን ተታያልላል ድሮ እግዚአብሔር ከኛ የሚያቅ ነገር አለ ከኛ የሚያነብ ነገር አለ ከኛ የሚቀበል መስዋዕትን አለው ዛሬ ግን ያ መስዋዕት እየቀረበ አይደለም የምስጋና መስዋዕት ልናቀርብ እንችል ይሆናል አሁን ግን ያ ምስጋና መስዋዕት ቀርቷል
تري واق ايو في غلطة دي استودان دي عرصة غلطة عرى غرو واق ايو عرصة غلطة كان نورا دبوران دا كان واق ايو لفدوريت دي بي جاچار يابوريسا يابوريتي لفدوريت دي بي كرار رانيكات غرا كرات دي بي اني يادا واق ايو حسابات غرا يادا واق ايو تي دي بي غرا كل كل نات دي بي غرا سغل واق ايو تي دي بي غرا خرنا تدي بي غرا ماسي واق ايو تي بي غرا تجاجل واق ايو تي بي اندزيلا انغدي كوديت اند ودك كاسبلا تكون تكون كينيا وانتا تكون نقواچو لندنيغا كوديت اند ودك كاسبلا نسام غبايلال قلبي ديرچو سو باغزابر فيت صادق ليون ايچلم يانداندچنا طاتنيوچنان ስለዚህ ንሳ መግባት ያስፈልጋል ንሳ ማለት የዘወትር ጸሎታችን መሆን ያስፈልጋል ንሳ መግባት አለብን በማወቅም ሆነ ባለማወቅ እግዚአብሔርን የበደልነውን በደል መተላለፊን ሁሉ እግዚአብሔር ይቅር እንድለን ንሳ ያስፈልጋል ቀልብ ድጅረቹ አከ ቀልብ ድድረን ዋቀዩን በርባደ የቱበንስ ቱምበኪን ዋቀዩን ከራገድሲን ነጅራቹ ለንዳ ሐናፊ ንሳም ግባላል ንሳ እንድንገባ እግዚአብሔር ይፈልጋል የሽንገላ ንሳ ሳይሆን ኡነተኛ ንሳ የቀደመውን ስራይን አድርግላል ድሮ እንደምታደርግ አድርግላል አለዚያ ግን ይላል ችግር ከሰታል ይመጣብ ያለው ይላል سون ساق على جبا اكزارو من الال بزيس فرالا على زي امتى بيالو الال امتى الله يالو ساق امتى بيالو كانا تورنن ستن نفايت سيفن نفنجت كانا تورنن قلبين ججيرا توتانن غراكوتن ديبو توتانن ستن نفايت ماني سيفن نفنجت كذا بارا من ادرغالو عليه መቅደስን ከስፍራ ወስዳለሁ አለ ለስሙላ አለኝ ብለ መጣ እሱን ወስዳለሁ አለ መቅደስን ወስዳለሁ ይላል ሰው ንሳካል ገባ ይወሰዳል ማለት ነው እግዚአብሔር እኛን ጠብቆ ጠብቆን እኛ መልስ ካልሰጠን እድሉን ከኛ ይወስዳል ማለት ነው ከእግዚአብሔር ጋር ምን ገናኝበት እድል ከኛ ይወሰዳል ዋቀዩጅን ካልወለድግኑ ጨራና ከሲኑ ራፍራ ተማጭር የሮን አንደብኑ ታናን የሮን ገራ ያደ ዋቀውት እንደብኑ ታናን ጨራንኩኑ ራፍራ ተማ ጨራንኩኑ ራፍራ ተማናን ገራ ከኛት ለመተ እንደብ ወጭ ካና ፈሮ ከኛት ፈየደሙን ጋሪ ቀልብ ጅጅረት ያበለሳ ያበለቲ ቀልብ ጅጅረት እንኒ ከራ ዋቀዩ ራካ ተገራ ዋቀውት ደቢ እንኒ ጭቡ ከሰጅር ጭቡ ከሳበይ قلبي جيرت نساغبا نساغبي نسان نغبا بيز بيون باغر نسان نغبا مانم باغزاور في صادق يلم عند سمكوال على اغزاور قال سنناغر سلازي نسان نغبا اغزاور دمو يقر لنا ككفو منغداچن نملس ከክፉ ሐሳባችን እንመለስ እግዚአብሔር ይቅር በአምላክ ነው እንጂ ርቁም አምላክ አይደለም እንመለስ ነገር ግን ያለ እኔም ጠለው የኒቆላን ስራ ጠልታልና ይላል ቁጥር 7 ላይ መንፈስ ለቤተ ክርስቲያን ተምለውን ጆሮ ያለው ይስማ ይላል منفس لا بيت كريستيان بلون جورو يالو اسماعيل
ሁልጊዜ ለእግዚአብሔር መንፈስ ጆሮ እንስጥ ወገኖቼ። ዛሬ የቀደመውን ፍቅር እንተታያል ያለን ነው። ወደ ቀደመው ፍቅር እንመለስ። ወደ ቀደመው አገልግሎት፣ ወደ ቀደመው ወደ እግዚአብሔር ቅናት፣ ወደ መንፈሳዊ ቅናት፣ ወደ ቀደመው የመጽሐፍ ቅዱስ ጥናት፣ ወደ ቀደመው የጸሎት ህይወት፣ ወደ ቀደመው እርዳታ፣ ወደ ቀደመው መስጠት፣ ወደ ቀደመው አምልኮ worship፣ ወደ ቀደመው መዝሙር እንመለስ። ለአምላካችን ለእግዚአብሔር እንዘምር፣ ለበጉ እንዘምር። ወልቻ ፈፋርፈኑ ዋቀየ ፈፋርፈኑ በቅኔ በዜማ እግዚአብሔርን እናመስግን። ቆቀ ገራገራን ዋቀየውና ዋቀስኑ። ወደ ቀድሞ ህይወታችን እንመለስ። ወደ ቀድሞ አምልኳችን እንመለስ። በዛን ጊዜ በረከት አለ። በዛን ጊዜ እግዚአብሔር ከኛ ጋር ይሆናል። መቅሰፍቱ ወደኛ አይገባም። ከእግዚአብሔር ጋር ለዘላለም እንኖራለን። በዚህ ዓለም ብቻ ሳይሆን እስከ ወዲያኛው ዘመን እንሻገራለን። የኛ ህይወት ይሻገራል። የምሻገር ህይወት ነው። የቀደመውን ፍቅርን ትተያል። የቀደመውን ጸሎትን ትተያል። የቀደመውን የእግዚአብሔር ቅናት ውስጥ የለም። ዛሬ ወደ እግዚአብሔር ሐሳብ ተመለስ። ወደ እግዚአብሔር እቅድ ተመለስ። ወደ እግዚአብሔር ፍቃድ ተመለስ። ከእግዚአብሔር ፍቃድ የወጣችሁ ያፈነገጣችሁ ወደ እግዚአብሔር ሐሳብ ተመለሱ። ወደ እግዚአብሔር መንፈስ ተመለሱ። ድሮ በእግዚአብሔር መንፈስ የምትመሩ ዛሬ ግን መመራትን ያቆማችሁ ወደዛ ምርት ተመለሱ። መንፈስ ለቤተ ክርስቲያናት ምለውን ጆሮ ያለው ይስማ ይላል። ስለዚህ እንስማ እግዚአብሔርን። የዮብ ወዳጆች እንደዚህ አሉ። አሁንም ከርሱ ጋር ተስማማ፣ ሰላምም ይኑር፣ በዛም በጎነትን ታገኛለህ አሉ። ካፉም ጉን ተቀበል፣ ቃልም በልብ ውስጥ አኑር ይላል። አኑር ብሎ ነው የተናገሩት። ከርሱ ጋር ተስማማ አሉ። ዛሬ ከእግዚአብሔር ጋር እንስማማ። መንፈስ የምለውን ነገር እንስማ። ለካ ሰው በጊዜው እድሉን ካልተጠቀመ ያ እድል ይወሰዳል። እድል ሁሉ ጊዜ እንደተከፈተ አይቀርም። ሁሉ ጊዜ እድለኞች አንሆንም ወገኖቼ። እድል አንዴ ይሰጠናል። እድላችን ካልተጠቀም ሌላ እድል ላይመጣ ይችላል። ስለዚህ መጠንቀቅ ያስፈልጋል። መቅረዝን ከስፍራ አነሳለሁ ይላል። በምድር ላይ ረሃብን አመጣለሁ ብሎ እግዚአብሔር ቃል ይናገራል። አሞጽ ላይ ይህ መራብ ይላል የእንጀራ መራብ ጉዳይ አይደለም ይላል። የውሃ መጠማት የውሃ ጥማት መጠማት አይደለም ይላል። ሰዎች ይላል የእግዚአብሔርን ቃል ለማግኘት ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ ይሄዳሉ ግን አያገኙትም ይላል። ከዚህ እግዚአብሔር ጠብቀን እንዳይወሰድብን። የእግዚአብሔርን ቃል አንብብ ወገኔ። የእግዚአብሔር በረከት እዛ ውስጥ አለ። ወደ ጸሎት ተመለስ። ወደ ፕሮግራም ተመለስ። ወደ ቅዱሳን ህብረት ተመለስ። ገረ ቁልቁሎታ ተደብ ነው። ገረ ተኩማ ተደብ ነው። ከነና ማቴዎሊን ቀባት ገረ ሰናት ተደብ ነው። ኤበከኝ ንቦጄ ማደብዩ ወደ ቀደመው የቤተሰብ ጸሎት እንመለስ። ወደ ቀደመው ሐሳብ እንመለስ። ወደ ቀደመው ወደ እግዚአብሔር ሐሳብ እንመለስ። ወደ ቀደመው ወደ እግዚአብሔር ፍቃድ እንመለስ። ወደ ቀደመው አምልኮ እንመለስ። በዛን ጊዜ በረከት አለ። እግዚአብሔር ይርዳል።
انجري كودت اند ودك اندزيلا دارو جن يمنك في بينا غرالن يقدمون فكر انت تالنا انجري كودت اند ودك اسبلا بعد اتي وسط اللهجو ወደ ቅድስና ህይወት ነው የተላለፋችሁ ወደ እግዚአብሔር ሐሳብ ነው ወደ እግዚአብሔር ሐሳብ እንምጣ የተላለፋችሁ ወደ እግዚአብሔር ሐሳብ ነው እግዚአብሔርም ይቀርላችኋል ንሳን ንግባ ካጣት ወጥ ተመለሱና ወደ ጽድቅ ወጥ ተመለሱ መቅረዙ እንዳይወሰድብን መጠንቀቅ ያስፈልጋል ባቱም ሳንከኛ ካንዶራን ፍረተምን ኦፌገቹን ጋሪ ጨራንኩን እንደርባ ጨራን ሰገለዋቀው ለገው እንደርባ ጨራን ሰገለዋቀው ዱበቹን እንደርባ ጨራን ካለና ከና እንደርባ ቧዛ እንዳይሆን እግዚአብሔር ይርዳን የቀደመውን ፍቅሬን ትታል የቀደመውን ፍቅሬን ትታልና እንግዲህ ከወደት እንደወደቅ አስብ ንሳም ግባ የቀደመውን ስራይን አድርግ አለዛ መጣብ ያለም ንሳም ባትገባ መቅረዝህን ከስፍራው ይወስዳል ይላል መቅረዙን ከስፍራው እንዳይወስድብን እኔና እናንተ መጠንቀቅ አስፈልጋል እድላችን እግዚአብሔር ሰጠን እድል መጠቀም ያስፈልጋል ያ እድል እንዳይወሰድብን ሁሉ ጊዜ እንደ አይን ብለን መጠንቀቅ ያስፈልጋል ጨራንሱን ኤፕሳን ባቱ ከኛ ካንሮን ፍራታም ነፍ አከ አገር ቱጀ ከኛቲ ኤጉ ቀምነቹ ክብር ለእግዚአብሔር ይሁን ስለዚህ በዚህ ጸልየን እናበቃለን ያምላካችን እግዚአብሔር ስም የተመሰገነ ይሁን እግዚአብሔር አምላካችንና አባታችን ሆይ በቃልህ ስለመከርከን ተመስገን ስለገሰስከን ተመስገን ወደ ቀደመው ፍቅራችሁ ተመለሱ ስላልከን ወደ ቀደመው አገልግሎት ተመለሱ ወደ ቀደመው ወደ ነ ያሳብ ተመለሱ ስላልከን ወደ ቀደመው መጻፍ ቅዱስ ጥናት ወደ ቀደመው የጸሎት ትጋት ወደ ቀደመው ወደ እግዚአብሔር ፍቅር ተመለሱ ስላልከን ተመስገን በእውነት መመለስ እንድንሆንልን ጸልያለሁ ይንን ቃል የምሰሙ ሰዎች ሁሉ እንድመለሱ ጸልያለሁ ከኃጢአት ህይወት እንድወጡ ጸልያለሁ እግዚአብሔር ሆይ አሰጋሪ ቦታ ውስጥ ቢሆኑም እግዚአብሔር እንድወጡ በኢየሱስ ስም ጸልያለሁ ይህ ቃል ህይወት ይሆንላቸው ይህ ቃል በረከት ይሆንላቸው ከዓለሙ ይውጡ ከእግዚአብሔር ከጠማማ መስመር ይውጡ ወገኖችን ተቆጣጣራቸው ይንን ቃል ስለተናገርከን ተመስገን ይህ ቃል በውስጣችን ስር ሰደደ ይሁን ያጋንን ተሳብ በኢየሱስ ስም ፍረስ ሰገለንኩን ንከሰት ተደጋጉ ሰገሌ ከነከነገፈተን ገረው ጋቤኩት ከተርፈን ጨራንሳን ራንፍለተምን የዋቀዩ ገረከረና ተደብየን ገረሰ ገለ ዋቀው ድብፈቹ ተደብየን ገረሰ ጃለቹ ተደብየን ገረቶ ኩማ ተደብየን ዋንጀላ ቦጄ መደብውፍ ሰበከነ ገርጋረቲ ጉርሳኔ ከም በነመተው አፍሩ ጉርቁሉ ዋንተ ሳኔን ጀሮ ከሳን ነጋኒፍ ጉርሳኔ ከም በነመይ ፈተው ጉርሳኔ በኒፍ ለጴሳኔ በኒፍ ሰሙሳኔ በኒፍ ከነዋንጎቱ በረበራን ገረቶ መቃ ኢየሱስ ክርስቶስ አሜን የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የነቢያት በረከት የአዋራት በረከት ከሁላችሁ ጋር ይሁን እግዚአብሔር ጠብቀን እግዚአብሔር ፍትህ ወደኛ መልስ ይራራልን እግዚአብሔር ጠብቀን እግዚአብሔር ድምጽ መስፋትን እንችል እግዚአብሔር ይርዳን በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው እግዚአብሔር ቢፈቅድ
بود ليلاك زي دمو بليلارس كمي ما تدرس يكزابرس أقا يبزال لا تشيارك شارم بيجي استنى بتاتشو الله Thank you.